ሰላም ተመልካቾቼ ዛሬም በሌላ ቪዲዮ መጥቻለሁ። እንደዚህ የምታዩትን ሁለት አይነት የሰላጣ አሰራር አሳያችኋለሁ። ወደ ዝግጅቱ ያው ያዘጋጀሁት ኩከምበር፣ ሎሚ፣ ጨው፣ በቆሎ የተቀቀለ ቦለቄ ቀዩንና ቲማቲም፣ ካሮት፣ ሰላጣ አዘጋጅቻለሁ። በመጀመሪያ እነዚህን ትንንሾቹን ቲማቲሞች ሁለት ቦታ ቆርጣቸዋለሁ። በመቀጠል የተቀቀለ በቆሎ አለኝ እሱን ጨምራለሁ። ከዛን ቀዩን ቦለቄ እሱም የተቀቀለው፣ ከዛን ሰላጣዬን ከትፈዋለሁ። እንደዚህ ከከተፍኩ በኋላ ማጠቢያ ላይ ያረጋለሁ። በመቀጠል ካሮቱን ልጣለሁ። ከዛን ኩከምበሩን እንደዚህ ለውበት እንዲያምርልኝ አለፍ እያልኩ ልጠዋለሁ። መቀጠል አጥቤው እንደዚህ ከትፈዋለሁ። ተኩተን እንዲያራት ቦታ ቀጠል ካሮቱን ፈቀፍቀዋለሁ። እሱንም ጨምራለሁ። ጥል ሽንኩርቱን ከትፋለሁ። እኔ በቁመት ነው የምጠቀመው። ከዛን ቃሪያ ከትፋለሁ። እሱን አነሳ አርጌ እንደዚህ ከትፈዋለሁ። በመጨረሻም ቀጠል እንደዚህ ሰላጣዬን አጥበውና አሁን በደንብ ታጥቧል። ከዛን ጨምራለሁ። ከዛን ትንሽ ፐርሲል፣ አቮካዶን እንዲህ ሁለት ቦታ ቆርጠውና እንደዚህ ቆራርጬ ጨምራለሁ። እንደዚህ ሁለት አቮካዶ ጨመርኩበት። በመቀጠል ሎሚን እንደዚህ ጨምቀዋለሁ። እንደዚህ ሳህን ላይ አደርገውና
ዘይት አረግበታለሁ የሚበቃኝን ያህል። በመቀጠል ሰናፍጭ 1 ማንኪያ፣ ከዛን ጨው የሚበቃውን ያህል፣ ከዛን በደንብ መታዋለሁኝ። በደንብ ሲመታ ከለሩ ይቀየራል፣ ዘይቱ ምንም አይታይም። አሁን እንደዚህ ሲሆን በዚህ ከለር ሲመጣ እንዲያፈስበታለሁ። አሁን ቀላቅለዋለሁ። ብዙ ነገር ጨምሬበታለሁ። በጣም ቆንጆ ነው የሚሆነው። ጣዕሙ ይሄው እንደምታዩት ቆንጆ ሆኖ ቀላቅዬው አዘጋጅቻለሁ። ጣዕሙ በጣም አሪፍ ነው። እንደዚህ አዘጋጀውኝ አንደኛውን ሰላጣ በጣም የሚጣፍጥ ሲታይም በጣም የሚያምር ነው። በመቀጠል ደግሞ ያው የፍራፍሬውን ደግሞ ሰራለሁ። ፍራፍሬ ብቻ በመጨመር የፍራፍሬ ሰላጣ አዘጋጃለሁ። ስለዚህ ፍራፍሬውን ካረኩኝ በኋላ ሌላውንም እንደዚህ በምፈልገው መጠን ከትፈዋለሁ። አናናሱንም እንደዚህ ከትፈዋለሁ። ሰላጣ ከትፋለሁ። እንደዚህ በምፈልገው መጠን አጥቤዋለሁ። መጀመሪያ ሰላጣውን ጨመርኩኝ። በመቀጠል የተፈጨ ሽንኩርት፣ ቀይ ሽንኩርት የተፈጨ ጨመር። በመቀጠል የሰላጣ እሱን ጨመርኩኝ። ከዛን ጨው ይበቃውን፣ ከዛን ዘይቱን ጨመርኩኝ። አሁን ፍራፍሬዎቹን ሁሉንም ጨምርበታለሁ። የምፈልገውን የበዛውን እየቀነስኩኝ ሁሉንም ከጨመርኩኝ በኋላ አቮካዶ ጨምርበታለሁ። አቮካዶ በጣም ነው የሚያጣፍጠው ለሰላጣ። መቀጠል ሎሚ ጨምርበታለሁ። ይሄ በደንብ ውሃ ስላለው በማሽን አያስፈልገውም፣ በእጅ ጨምቃለሁ። ከዛን ቀላቅላለሁ። እንደዚህ ቆንጆ የፍራፍሬ ሰላጣ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት። ይሄው ሁለቱንም ቆንጆ ሰላጣዎች አዘጋጅቻለሁኝ።
ቪዲዮን ከወደዳችሁት ላይክ ሼር ሰብስክራይብ አድርጉ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ ስለተከታተላችሁኝ አመሰግናለሁ